እንኳን ደስ አለውት ለአጭር ጊዜ የሚቆይ ከ8 እስከ 5 የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65395 ካሜትር ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል በዘመናዊ የአልሙኒየም ወርክስ የሚገነቡ ቤቶቻችን ተመራጮች ናቸው የመዋኛ ገንዳ ጂምናዚየም የልጆች መጫዋቻ ስፍራ ሰፋኪ እይታ ያለው ሰፊ ቴራስ በቂ የመኪና ማቆሚያ ሰፋፊ ሊፍቶች የኤሌክትሪክ መኪና ቻርጅ ማድረጊያ ስቴሽን ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ ባለ ሁለት ባለ ሶስት ና ባለ መኝታ በመቾት አማራጭ ይምረጡ አስር ፐርሰንት ቅድሚያ በመክፈል ብቻ መመዝገብ ይችላሉ ሀምሳ የባንክ ብድርም አመቻችተናል አይጨነቁም ባህላዊ የሞል ስታንዳርድ የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል ይፍጠኑ ነው ለበለጠ መረጃና ለሳይት ጉብኝት በ0988865656 ወይም በ0988878 ላይ ሃሎ ይበሉን ዲኤምሲ ሪል ስቴት ጥራት መለያችን ነው ተናስተ ሊንክ ክብራትና ክብራን የዩቲዩብ ቻናል ቤተሰቦች የሰቱን አጫጭር መረጃዎች እየ ቀረብ ያለው እስከ ፍጻሚ አብራቾኝ ቆዩ ክብራን አድማጮች በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለናንተ ማስታወቂያ መልእክት ወይም ኖቲፊኬሽን እንዲደርሷችሁ የዩቲዩብ ቻናሌን ሰብስክራይብ በማድረግ የዶል መልእክቷን መጫናት ተዘንጉ በዚህ ሰዓት የመረጃ ጊዜ ከምታለምጧቸው አጫጭር መረጃዎች መካከል በደቡብ ወሎ ዞን በደላንታ አሳዛኝ ዜና ተሰምቷል ሊሆን ለቀናት ማዕድን በማውጣት ቁፋሮ ላይ ያሉ የተቀበሩ 20 የሚልቁ ወጣቶችን የ ፈለጉ ስራ በይፋ መቋረጡን የአካባቢው አስተዳደር ገልጸዋል በዚህም ልጆቻቸውን ቤተሰቦቻቸውን በጉጉት ሲጠብቁ የነበሩ ቤተሰቦችን በንባ እየታጠቡ እያለቀሱ ከአካባቢው መሄዳቸውን ተመልክቷል ሁኔታውን በተመለከተ አሳዛኙ መረጃ ታደምጡታላችሁ ለምን ፍለጋው ተቋረጠ የምታደምጡት ይሆናል በሌላ በኩል ክቡራን አድማጮች ለመጀመሪያ ጊዜ የትግራይ ክልል ጊዜያዊ አስተዳደር የሆኑት አቶ ጌታቸው ረዳም በይፋ የህወሀት ታጣቂ ኃይል ትጥቅ እንዳልፈ ለማስፈታ በይፋ ተናግረዋል ትጥቅ ለማስፈታትም ፍላጎት የለንም ሲሉ ተደምጠዋል ጉዳዩን በተመለከተ ሪፖርተር ጋዜጣ ያወጣውን መረጃ ታደምጥታላችሁ በሌላ በኩል ክብራን አድማጮች አማርኛ ቋንቋ የአፍሪካ ብረት የስራ ቋንቋ እንዲሆን ኢትዮጵያ መጠየቋ ተሰምቷል ከዚህም ባሻገረ ሳይጋበዙና ሳይወከሉ በእንግድነት የሚመጡና እንዲሁም ተወካዮች የሚልኩ ሀገራት ሊጠነቀቁ ይገባል ሲል የአፍሪካ ህብረት ማስጠንቀቂያ ሰጥቷል ጉዳዩን በተመለከተ የምታደምጡት መረጃ ይኖራል እስከ ፍጻሜ የቆዩ ዝርዝር መረጃውን አድምጡ ግብዣ ነው ወደ መረጃዎቹ አለፍኩ አብረን እንከታተለው በቅድሚያ በደቡብ ወሎ ዞን በኦፓል ማዕድን ማውጫ የተቀበሩ ሰዎችን ለማውጣት የሚካሄደው ቁፋሮ መቋረጡ ተሰማ ሁኔታው አሳዛኝ ሆኗል በአማራ ክልል በደቡብ ወሎ ዞን ደላንታ ወረዳ የኦፓል ማዕድን በማውጣት ላይ ሳሉ ዋሻ የተደረመሰባቸውን በርካታ ሰዎች ለማውጣት እየተደረገ የነበረው ጥረት በቁፋሮ ወቅት አፈሩ በመደርመሱ መቋረጡ ተዘገበ ስድስተኛ ቀናቸውን የያዙት የኦፓል ማዕድን አውጪዎች ከተቀበሩበት ለማውጣት የተጀመረው ቁፋሮ ሙሉ በሙሉ መቋረጡን የወገል ጤና ከተማ አስተዳደር ከንቲባ አቶ ተስፋዬ አለም ነው ለቢቢሲ አረጋግጠዋል አቶ ተስፋዬ አጋዥ ስለ ሁኔታው ለቢቢሲ ሲናገሩ በቁፋሮ ስራው ተስፋ መቆረጡንና እየተቆፈረ በሄደ ቁጥር አፈር እየተናደ መሆኑን ተከትሎ ወጣቶቹን የመፈለጉ ስራ ሙሉ በሙሉ መቋረጡን ተናግረዋል በመቶዎች ሜትር ጥልቀት ካለው ጉድጓድ ውስጥ ተቀብረዋል የተባሉት የኦፓል ማዕድን አውጪዎችን ለማውጣት የተጀመረው ጥረት ከ60 እስከ 70 ሜትር ገደማ ቁፋሮ ከተካሄደ በኋላ ነው የተቋረጠው ተብሏል ባሳለፍ ነው ሐሙስ ጥር 30 ቀን 2016 ዓ.ም ተመረተ ሌሊት የኦፓል ማድን በቁፋሮ ለማውጣት ሲሞክሩ ነበረ የተባሉ ማዕድን አውጪዎች ላይ ዋሻው ተነዶ ቁጥራቸው በወል እስካሁን ድረስ ያልታወቁ ሰዎች የተቀበሩ ሲሆን ስላሉበት ሁኔታ እስካሁን የታወቀ ነገር የለም የደቡብ ወሎ ዞን ኮሚኒኬሽን በገደላማ አካባቢዎች ያለው የማደን ማውጫ የተደረመሰባቸው ሰዎች ቁጥር ሀያ እንደሆነ አመልክቷል ሀያውም ወጣቶች ናቸው ብሏል ማእድን አውጪዎቹን ከተጫነባቸው አፈር ለማውጣት በሚሞከርበት ወቅት ከላይ ያለው ገደላማ መሬት እየተንሸራተተ በመምጣቱ ቁፋሮው ሙሉ ለሙሉ መቋረጡን አቶ ተስፋይ አጋዥ ለቢቢሲ ነግረውታል በቁፋሮ ስራ 55 ሰዎች ገደማ በትናንትና ሁለት ተሳትፎ የነበረ ሲሆን ከላይ ያለው አፈር መንሸራተት ሲጀምር ግን በፍጥነት መውጣታቸውን ገልጸዋል በፍጥነት ባንወጣ ኖሮ ተጨማሪ አደጋ ይኖረው ነበረ ይህንንም የሚቆፍሩ ወጣቶችም ህይወታቸው ሊታጣ ይችል ነበር ሲሉ ተናግረዋል በዋሻው ውስጥ የሚገኙት የማድን አውጪዎቹ ቤተሰቦች በስፍራው የነበሩ ሲሆን ገደሉ ተንዶ ሌላ አደጋ ስለሚያደርስ አልቻልንም ብለው ተስፋ መቁረጣችንን ነግረናቸው እነርሱም እያለቀሱ ሄደዋል ሲሉ ለቢቢሲ ተናግረዋል የቁፋሮ ስራ 60 ሜትር ደርሶ ከትናንትና በስቲያ እረቡ ምሽት መቆሙን አቶ የሚያደርሱ ተስፋ አጋዥ ገልጾ የተጫናቸውን አፈር ሳይነሳ የሚወጡበትን መንገድ እንደሌለ አስረድተዋል ግለሰቦቹ በመቶ ሜትሮች ጥልቀት ባለው ጉድጓድ ውስጥ ተቀብረው የሚገኙ ሲሆን አሁን በተደረሰው ቁፋሮ ትንፋሽ እንዲያገኙ የሚያስችል ስፍራ ላይ መደረስ አልተቻለም ብለዋል በታሪው ለት ቁፋሮ እንደቆመ የሚናገሩት ጤና ከተማ አስተዳደር ከንቲባ አቶ ተስፋዬ አለም ነው ደግሞ በበኩላቸው የላይኛው አፈር ተነዶ ቆፋሮ የሚቀጥልበት መፍቴን እያፈላለግን ነው ሲሉ ተናግረዋል ከስር ሲቆፈር ከላይ ያለው መሬት እየተናደ በመሆኑም ሁለተኛ ሌላ ጉዳት እንዳያደርስ ቆፋሮ ለጊዜ እንዲቋረጥ አድርገናል ብለዋል አክለውም ከላይ ተንጠልጥሎ የሚገኘውን አፈር ለመናድ በድማሚትና በሌሎችም አማራጭ መ ዎች መሞከሩ የበለጠ አስጊ ስለሚሆን በሰው ኃይል ከተናደ በኋላ እንደ እንዳዲስ ቁፋሮ እንደሚጀመር ተናግረዋል ዋሻው ውስጥ ተቀብረው የሚገኙ ሰዎችን ለማውጣት ህዝቡን የማነቃነቅና የማስተባበር ስራ አሁንም እየተከናወነ እንደሆነ በመጥቀስ መከላከያ የጸጥታ ኃይሉንና ህዝቡን ባሳተፈ መልኩ በዛሬው ዕለት ወደ ቁፋሮ ሊገባ እንደሚችልም ተናግረዋል አደጋው የደረሰው በደቡብ ወሎ ዘንድ ወረዳ ውስጥ በምትገኝ በ 018 አለኋት ተብላ በምትጠራ ቀበሌ ውስጥ ቆቆሃ በተባለ አካባቢ ሲሆን ዋሻው ተደረምሶ የተቀበሩት ሰዎችም በሌሊት ወደ ስፍራው መሄዳቸው ለአደጋው መከሰት ና ቁጥራቸውም በትክክል ምን ያክል ነው የሚለውን ለማወቅ በጣም አዳጋች እንደሆነ የደላንታ ወረዳ ዋና አስተዳዳሪ አቶ አያሌው በሪሁን ለቢቢሲ ተናግረዋል የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን ደግሞ አካባቢው ገደላማ በመሆኑና ከዚህ ቀደምም የኦፓል ማድን ለማውጣት የተቆፈሩ ዋሻዎች አደገኛ በመሆናቸው ለአካባቢው ነዋሪዎችም ማስጠንቀቂያ ሲሰጥ እንደነበረ ተናግረዋል በገደል ውስጥ የተቀበሩ የሃያዎቹ ወጣቶች ቤተሰቦችም በለቅሶ በሁኔታው ተስፋው ለመቁረጥ መሻገራቸውንና ሁኔታው መቋረጡን ሲሰሙ በእንባ ከአካባቢው መለየታቸውን ተናግረዋል በሌላ ዜና ኢትዮጵያ አማርኛ ቋንቋ የአፍሪካ ህብረት የስራ ቋንቋ እንዲሆን መጠየቋ ተሰማ የውጭ ጉዳይ ሚኒስትር አምባሳደር ታያስ ቀስላሴ የአማርኛ ቋንቋ የአፍሪካ ህብረት የስራ ቋንቋ እንዲሆን በአዲስ አበባ እየተካሄደ በሚገኘው ተኛው የአፍሪካ ህብረት ስራ አስፈጻሚዎች ምክር ቤት ስብሰባ ላይ መጠየቃቸው የተሰማ ሲሆን አምባሳደር ታያስ ኢትዮጵያ ያቀረበችው ጥያቄ ከአፍሪካ 263 አጀንዳ ጋር የሚጣጣም መሆኑን ጠቅሰው የአፍሪካ ሀገር በቀል ቋንቋዎችን ለማጠናከር ከተያዘው የአፍሪካ ህብረት ግብጋር ጋር አብሮ የሚሄድ ነው ሲሉ የቀድሞ የአፍሪካ አንድነት ድርጅት ቻርተር የተፈረመው አማርኛን ጨምሮ በአራት ቋንቋዎች መሆናቸውን አማርኛ ቋንቋንም የአፍሪካ ህብረት የስራ ቋንቋ ማድረግ የአፍሪካ ቋንቋ በብዛሃነት መቀበል ና የጋራ ማንነትን ማጠናከር ነው ማለታቸውም ተጠቁሟል የአፍሪካ ህብረት ከአንድ አመት በፊት በምስራቅ አፍሪካ በስፋት የሚነገረውን የስዋይሊ ቋንቋን የህብረቱ የስራ ቋንቋ እንዲሆኑ ወስኖ እንደነበር የሚታወቅ ሲሆን ህብረቱ በአሁኑ ወቅትም ስዋይሊን ጨምሮ እንግሊዝኛ ፈረንሳይኛ አረብኛ ስፓኒሽ ና ፖርቹጊዝም የስራ ቋንቋ ማድረጉን ያነሱት ዘገባዎቹም የህብረቱ ሚኒስትሮችም ስብሰባ የፊታችን ቅዳሜና እሁድ በሚካሄደው የህብረቱ መሪዎች ጉባኤ የሚቀርቡ አንኳራ አጀንዳዎች ላይ በመወያየት የውሳኔ ሀሳቦችን ማዘጋጀት ላይ እንደሚያተኩር የዘንድረው የህብረቱ መሪዎች ጉባኤ ዋነኛ ትኩረቱን በትምህርትና ልማት ላይ ያደርጋል ተብሏል ይህ በዚህ እንዳለ የአፍሪካ ህብረት ሳይጋበዙ ጉባኤውን ለመሳተፍ ለሚመጡ ሰዎችና ሀገራት ማስጠንቀቂያ ሰጠ የአፍሪካ ህብረት በሚያካሄደው የመሪዎች ጉባኤ ላይ ሳይጋበዙና ሳይጠሩ የሚመጡ እንግዶችን በሚመለከት በወጣው መግለጫ በታዛቢነት እንዲሳተፉ ከተጋበዙ ሀገራት ውጭ የሚመጡ ተሳታፊዎችና ሀገራትን እንደማያስተናግድ ያስታወቀ ሲሆን 37ኛው የህብረቱ መሪዎችና አርባ አባተኛው የህብረቱ ስራ አስፈጻሚ ጉባኤ በታዛቢነት እንዲሳተፉ ከተፈቀደላቸው ሀገራት ተቋማት ውጭ እንዳይመጡና ፈቃድ የተሰጣቸው ደግሞ ከአንድ ተወካይ በላይ እንዳይመጡ ጠቅሶ ከዚህ ቀደም በአፍሪካ ህብረት ጉባኤ ላይ በታዛቢነት እንዲሳተፉ ፈቃድ የተሰጣቸው ሀገራትና ተቋማት ፈቃዳቸውን እንዲያድሱ አሳስቧል ከአንድ አመት በፊት በተካሄደው 3 ኛው የአፍሪካ ህብረት መሪዎች ጉባኤ ላይ እስራኤል በጉባኤው እንድትሳተፍ ፈቃድ አልተሰጣትም በሚል እስራኤልን ወክለው በጉባኤው ላይ እገኛለሁ ያሉትን ግለሰብ የአፍሪካ ጉዳዮች ምክትል ሚኒስትር አምባሳደር ሳሮን ከስብሰባው አዳራሽ በ ጥታ ኃይሎች እንዲባረሩ መደረጋቸው ከዚህ ቀደም ይታወቃል በሌላ ዜና የህወሃቱ አቶ ጌታቸው ረዳ የህወሃት ታጣቂ ቡድን ትጥቅ እንዳልፈታ በይፋ አምነው የፕሪቶሪያው ስምምነት ሳይፈጸም ሰራዊታችን ትጥቅ ፈቶ እንደማይበተን ለመንግስት አሳውቀናል ሲሉ አቶ ጌታቸው ረዳ መናገራቸውን የሪፖርተር ጋዜጣ ዘገባ አመለከተ በሳለፍነው ሳምንት መጨረሻ የፌዴራል መንግስትና የትግራይ ክልል ጊዜያዊ አስተዳደር የፕሪቶሪያውን የሰላም ስምምነት አፈጻጸምን በአዲስ አበባ ተገናኝተው የገመገሙ መሆናቸውን ያስታወሰው ሪፖርተር ሚኒስተር ጋዜጣ የክልሉ ጊዜያዊ አስተዳደር አቶ ጌታቸው ረዳ ሰኞ የካቲት አራት ቀን ሁኔታውን አስመልክተው በመቀሌ መግለጫ ሰጥተው ነበር ብሏል የፕሪቶሪያው ስምምነት መሰረት የፌዴራሉ መንግስት ሊፈጽማቸው ይገቡ የነበሩ በርካታ ጉዳዮችን አልተገበረም ያሉት አቶ ጌታቸው ረዳ በዚህም መሰረት የህዋ ታጣቂ ኃይልም እስካሁን ትጥቅ አልፈታም ሲሉ ለመጀመሪያ ጊዜ ከህወሀት በኩል የህወሀት ታጣቂ ቡድን መሳሪያ እንዳልፈ

የፕሪቶሪያው ስምምነት አልተፈጸመም ህወሀት ህጋዊ ሰውነቱን መልሶ አላገኝም ተፈናቃዮች ወደቂያቸው አልተመለሱም የአማራና የኤርትራ ሀይሎችም ከትግራይ ክልል ለቀው እንዲወጡ አልተደረገም ያሉት አቶ ጌታቸው ረዳ ይህም ለፌዴራል መንግስቱ በዝርዝር አቅርበናል ሲሉ ተደምጠዋል የፌዴራሉ መንግስት በበኩሉም በህወሀት በትግራይ ጊዜያዊ አስተዳደር ላይ ከአነሳቸው ቅሬታዎች መካከል የፕሪቶሪያውን ስምምነት ለጊዜ መግዣ እየተጠቀማችሁ ነው ጥቃቸውንም ለመፍታት ፍላጎት የላቸውም ሰራዊታችንም ማጠናከር የምትፈልጉት ከኤርትራና ከሌሎች ኃይሎችም ጋር በመተባበር መንግስትን ለመጣል እየሰራችሁ ነው በሚል ቅሬታ እንደቀረበባቸው አቶ ጌታቸው ረዳ ተናግረዋል አቶ ጌታቸው ረዳ ለመጀመሪያ ጊዜ በይፋ ባመኑት መሰረትም ህዝባዊ ወያኔ ሀርነት ትግራይ ህወሀትም ሆነ የክልሉ ጊዜያዊ አስተዳደር የህወሀት ታጣቂዎችን ትጥቅ የማስፈታት ፍላጎት የላቸውም ተብሎ የቀረበባቸውን ክስ በተመለከተ ምላሽ መስጠታቸውን የተናገሩ ሲሆን አቶ ጌታቸው የህወሀት ታጣቂዎችን ትጥቅ በማስፈታት መልሶ በማቋቋም ረገድ ትልቅ ሀላፊነት የፌዴራል መንግስቱ ቢሆንም ሀላፊነት አልተወጣም ያሉ ሲሆን የፕሪቶሪያው ስምምነትም ሙሉ በሙሉ ተግባራዊ ሳይሆን ይህንን ሰራዊት ተበተን የምንልበት ምክንያት የለም ይህንን ሰራዊት መስዋዕትነት የከፈለ በመሆኑም ለትግራይ ህልውና የቆመ ሰራዊት በመሆኑ ትጥቃና አስፈታም ሲሉ ተደምጠዋል ክብራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸርንቆይ